ኢትዮጵያ የሀገራቸውን ህልውና ለማስጠበቅ ሁለቴ እንኳን ሳያስቡ ህይወታቸውን የሚሰውላት የቁርጥ ቀን ልጆች የሞሉባት ሀገር ናት። ብዙ ቤተሰቦችም በሀገር ድርድር እንደሌለና የሀገር ሰላም መሆን ቅድሚያ የሚሰጠው ጉዳይ እንደሆነ በመረዳት ራሳቸውን ጨምሮ ቤተሰቦቻቸውን ወደ ዘመቻው እንዲቀላቀሉ እያበረታቱ ይገኛሉ። ሸዋዬና ተርፌም ባሎቻቸውን በመላክ የሀገራቸውን ህልውና ለማስጠበቅ አስተዋጽኦ እያበረከቱ ከሚገኙ ዜጎች መካከል ናቸው። ሸዋዬ የአምስት ልጆቿን አባት፣ ትርፌ ደግሞ የአንድ ልጇን አባት ዘመቻውን እንዲቀላቀሉ በደስታ ሸኝተዋል። ሂድ ለሀገር ነው የምትሄደው፣ ሀገር ስትኖሩ አንተም እኛ የምንኖረው ሄድ ብዬ ተስማምቼ ነው እዚህ መጥቶ ሸኝቸው የሄደው በሰላም በመሄዱ ደስተኛ በመሆኑ በጣም ደስ ብሎኛል። እኔ ራሱ ልጅ ባይኖረኝ ብሄድ ደስተኛ ነኝ። ለሀገሬ አገር ከሌለች መኖር አንችልም። ባሎቻቸውን በደስታ ከሚሸኙ ሚስቶች በተጨማሪ በስስት የሚያዩቸውን ልጆቻቸውን ለሀገራቸው ሉዓላዊነት መከበር ወደ ግንባር የሚሸኙ ወላጆችም በርካታ ናቸው። የአራት ዓመት ልጅ ነው የዘመተው። የመጨረሻ ልጅ ታዳጊ ነው። ተመዝግቦ መጥቶ እናቴ እናት ማለት ሀገር ነች። እናቴ ልበልኝ ለዘምት ተመዝግቤ ያለው አለኝ። ለዘምት ነው እንኳን አንተ ታዳጊ ኃይል እግዚአብሔር ነው ኃይል ያለ ይቅርና የወለደ ልጅም ዘምት ደስ ይለኛል። ያለ ሀገር ወተን አንገባም። በሰላም ግቡ ሰራዊቱ በጠቅላላ ብዬ በምርቃት አሰናበትኩት። ልጄ ነው የዘመተ። እንኳን እሱ እኛ ብንሄድ ፍቃደና እኛ ነን። ያ ሁኔታው ሲታይ ሀገራችን እንዳይደፈርስ ልጆች እንኳን ልጆቻችን እኛ ብንሄድ ደስ ይለናል። አሁንም ድል አድርጎ እንዲመለሱ እሱ ይርዳቸው። አሸባሪው ቡድን በገባባቸው አካባቢዎች ላይ የፈጸመውን ጥፋት ማየት ያሳደረባቸውን ቁጭት ያነሱት የዘማች ቤተሰቦች ኢትዮጵያ በልጆቿ እንደምታሸንፍና ልጆቻቸው ሆኑ የልጆቻቸው አባቶች ድል አድርገው እንደሚመለሱ እርግጠኞች ናቸው። 27 ዓመት እግራችንን ረግጠውን ደብድበውን ምንም ነገር መስዋዕትም ሳናገኝ ይኖረናል። አሁንም ደግሞ እነሱ መጡ ማለት ሞት ነው እንጂ ምንም ነገር የሚያጋጥምን ነገር የለም፣ ደስታም የለንም። አብይ በመምጣቱ ሁሉን ነገር አግኝተናል፣ ፍቅርም አግኝተናል፣ እንኳን ሌላ ነገር ማለት ነው። አሁን ደግሞ እሱን እግዚአብሔር ድል አድርጎት ረግጦቸው ከእግራታችን በታች አድርጓቸው እንዲመጣ ነው የምንፈልገው እኛ እነሱ እንዲገዙ። ከዚህ በኋላ እሱ እነሱ ቢመጡ እንተላለቃለን እንጂ የምንኖርም አይመስለኝም። እኔ በበኩሌ አቅም ቢኖረኝ ነካማ ባለን ስንቅ አቀባይ ይሆን ነበር። እውነቴን ነው። ኢትዮጵያ ሀገራችን በጸሎት ነው የምታሸንፈው። በቁራቢያ ፌ እንጸልያለን። አሁንም በአቅማችን በምፈቅደው ወንጀለኛን እናት ሀገሩን እጅ የበላ እጅ የካደ እናጋልጣለን። ህዝባችን ቢያልቅም ቢበደልም ሀገራችን ብትጎዳም እንቋቋማለን። ኢትዮጵያ ምን ጊዜም አሸናፊ ነች፣ እናሸንፋለን። የሰው ልጅ እንደዚህ እንደ ውሻ ይመስል ውሻም ቦታ አለው ውሻ ይመስል በየቦታ ሲቀር በጣም ያዛዝናል፣ በጣም ያዛዝናል። ግን እኛ አቅም አለመኖራችን ነው። ይሄዱ ይርዳቸው፣ ድል አድርጎ ይመለሱ። እኛም ጤነኛ ብንሆን ብንሄድ ደስ ይለናል። ሁሉም ኢትዮጵያዊም ቤተሰብ የሚኖረው ሀገር ሰላም ስትሆን ነውና ለሰላም እዘምታለሁ፣ የሀገሬን ዳር ድንበር አስከብራለሁ የሚል ዜጋ ሲገኝ ማበረታታት እንደሚገባም አንስተዋል። እንኳን ወንድ ልጅ አለም ሴት ልጅ ራሱ እኔ ልጆች አንድ ልጅ ይሄ 5 ዓመት ልጅ ባይኖር ትልልቆች ናቸው መሄድ የምችል ነበር። እኔ ያለኝ ሰው ነኝ። በእውነት እግዚአብሔር ለሀገሬ አገር ሲኖር ነው እኛ መኖር የምንችለው። ምንም ቀር የሚያሰኝ ነገር የለም። ለሀገር እኮ ነው። እዚህም ብትኖሪ እኮ ትሞቻለሽ። ለምን ልጄ ከኔ ጋር ቁጭ ካለ ከመጣ በተኛሁበት መሞታ ይቀራል? ልጆቻቸውን ዝመቱ ብለው በደንብ ምክራዊ ነገሮችን ደስ ደስ የሚሉትን ሀይል በአቅማቸው ሀይል ያለውን ቃላት በሆኔ ልጆቻቸውን መበረታታት አለባቸው ብዬ ወገኔን እመክራለሁ። ጤና የሆነ ሰው ይሂድ ነው የምለው እኔ። ይሂድ ይሂዱ፣ ሰላም ነው የሚመገቡት። እነሱንም አገር ሰላም ከሆነ ነው ቤት ቁጭ የምንለው። ልጆቻችን የምናሳድገው ቤታችን ተኝተን የምናድረው እነሱ ሰላም ሲሆኑ ነው። አገር ሰላም ሲሆን ነው፣ አገሩ ሰላም ሲሆን ነው። እሱን አቅፌ ቁጭ ብል ምን ያደርግልኛል? ነገ ወደ እኔም ስመጣ ያው አይደለም። ይዝመቱ። አገር ስትኖር ነው እኛም የምንኖረው ምድር ላይ ማለት ነው። አገራችን ሰላም ስትኑልን ነው። ሂዱ፣ ዝመቱ ነው። እኔ ወንድሞቼ ነም ሂዱ። አገር ስትኖር ነው እኛ የምንኖረው።